የሕወሓት ወንጀለኞች በአዲስ አበባና በሌሎችም የሀገሪቱ ክፍሎች ፍርሃትን ለመንዛትና የሽብር ጥቃትን ለማድረስ አስፈፃሚ መረብ ማቋቋማቸውን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ገለጸ። ግጭቶችን በማነሳሳትና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃቶችን በማካሄድ ተልእኮውን በሕወሓት ሰላላኪነት የተጠረጠሩ ግለሰቦች በፌዴራልና በአዲስ አበባ ፖሊስ በቁጥጥር ስር እየዋሉ መሆኑንም የመረጃ ማጣሪያው አስመልክቷል። ተጠርጣሪዎቹ ከተለያዩ የኑሮ ዘርፎች የተውጣጡ የተለያዩ ብሔር ብሔረሰብ ተወላጆች ቁጥራቸውም ወደ 150 እንደሚደርስም ተጠቁሟል። ከነዚህ ተጠርጣሪዎች መካከለም ጥቂቶቹ በዋስ መለቀቃቸውም ተነግሯል። እንደ ጠቅላይ ሚኒስትር ጽፈት ቤት መረጃ ደግሞ ብዙ ድርጅቶችና ግለሰቦች በተሳሳተ መንገድ የስረኞችን ቁጥር በተመለከተ ሙሉ በሙሉ ያልተረጋገጠና የተጋነነ መረጃን በማሰራጨት ላይ ይገኛሉ። የህግ አስከባሪዎች አሰራር ደንብን የተከተለ እንጂ እንደሚወራው በማንነት ላይ ተመስርቶ ግለሰቦችን የሚያጠቃ አይደለም ብሏል ያስቸኳይ ጊዜ አዋጅ መረጃ ማጣሪያ። ሁሉም ዓለም አቀፍ አጋሮችና ተዋንያን በህብረተሰቡ የተፈጸመ ያለውን የውሸት መረጃ ዘመቻ ልብ እንዲሉ ጥሪ እናቀርባለን ሲል የአስቸኳይ ጊዜ አዋጅ መረጃ ማጣሪያ መልእክት አስተላልፏል።